ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። እንግዲህ በአዲሱ ቻናሌ ተከስቻለሁ። ያው በዛኛው ቻናል ያላችሁ አብርሽ የቄራው ስደተኞች ወዳጅ የሚለው ውስጥ ያላችሁት እንዳለ አንሰብስክራይብ ያላችሁ ይሄንን አዲሱን ቻናሌን ሰብስክራይብ በማድረግ ወዳጆቼ መሆናችሁን እንድትቀጥሉ በዚሁ እገልጽላችኋለሁ። ማለት ያኛውን ሹዋሹዋ ስለተሰራው ማለት ነው። ዛሬ ደስ የሚለው በጣም ደስ ያለኝ እስከዛሬው ይልቅ በጣም ደስ ያለኝን ዜና ነው። ለአረብ ሀገር ያላችሁ ባይበልጥ ደግሞ ቤሩት ላላችሁ ነው ይሄ ነገር ለጊዜው የተነገረኝ መረጃው የደረሰኝ። ይህን መረጃ አድርስ ተብዬ መጽሐፉንም እህታችን ልትልክልኝ ነው። እሱን መጽሐፉንም አነበውና ባይበልጥ ደግሞ እንትንላለው። ነገር ግን በገጽ በገጽ ቮይሷንም አስደምጣችኋለው። በገጽ በገጽ በእንዲህ አይነት መልኩ በዋትሳፕ ልካልኛለች። ያንን ግን ማንበብ ስላለብኝ ነው። እንዲሁም ግን እኔ ደስ ስላለኝ ዛሬ በጣም ደስ ብሎኛል። የወገኖቼ ደስታ ደስታዬ ስለሆነ ብቻ ማለት ነው፣ እንደ ሁልጊዜው ማለት ነው። ዩቲዩባችንን ስንጠቀም ለእንዲህ አይነት ለመልካም ነገር ወይም ደግሞ ማህበራዊ ሚዲያዎቻችንን ላይ ስንሳተፍ አጉል ዘር፣ ሃይማኖት ምናምን እየመረጥን ከማጋደል ይልቅ እንዲህ አይነት መልካም ነገሮችን ለወገኖቻችን አትርፈን ለመጪው ህይወታችን ዋስትና የሚሆን ነገር ጥለን ማለፍ አለብን የሚል ግምት አለኝ። ስለዚህ አሁን የምነግራችሁ ደስ የሚል ዜና ነው። ቤሩት ላላችሁ ነው፣ ያው አረብ ሀገር ላላችሁ። ብዙ ጊዜ እህቶቻችን ወገኖቻችን ሲቸገሩ እንደዚህ ነበር የምጮኸው ወይም ደግሞ ወገኖች እንዲጮሁም አደርገው የተለያዩ ነገሮችን ወገኖቻችን የሚረዱበትን ነገር ምንድን ነው የማስተላልፈው የነበረው። ዛሬ ግን ያንን ነገር የሚቀርፍ ነገር በሚገባ መጥቷል። ለተቸገራችሁ በበሽታ በተለያየ መልኩ ልጅ ለመውለድ አስባችሁ የሆስፒታል ብር ምናምን እንትን ለምትሉ ትንሽ እጅ አጠር ላላችሁ፣ ያው ቤሩት ላይ እንደምታውቁት ስራ የለም፣ ዶላር ጠፍቷል። ከእጅ ወደ አፍ ወደ ሆነ ኑሮ አይደለም እኛ ስደተኞች ይቅርና የአገሩ ዜጋ እንኳን ምን ያህል እንደተቸገረ እናውቃለን። ነገር ግን ይሄ አሁን የመጣልን ነገር በጣም ደስ የሚል ነገር ነው። የቤሩት ድርጅት አይደለም፣ ከዩኤን ትብብር ጋር የሚሰራ ድርጅት ነው። አጋጣሚ ሆኖ የኔ ሴትዬ ልጅ እዚህ ድርጅት ውስጥ እንደምትሰራ ቃለው መጣው። ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። እንግዲህ በአዲሱ ቻናሌ ተከስቻለሁ። ያው በዛኛው ቻናል ያላችሁ አብርሽ የቄራው ስደተኞች ወዳጅ የሚለው ውስጥ ያላችሁት እንዳለ አንሰብስክራይብ እያላችሁ ይሄንን አዲሱን ቻናሌን ሰብስክራይብ በማድረግ ወዳጆቼ መሆናችሁን እንድትቀጥሉ በዚሁ እገልጽላችኋለሁ። ማለት ያኛውን ሹዋሹዋ ስለተሰራው ማለት ነው። እንግዲህ ጥሎ ማይጥለው ፈጣሪ ማንኛችንም ያው ጭንቅላት አለን። ማንን በዚህ አጋጣሚ የምነግራችሁ ነገር ቢኖር ሰውን እንዳታምኑ ነው ምለው። እኔ ማንኛውም ከፈጣሪ በቀር ማንንም እንዳታምኑ ነው ምለው። በየአረብ ሀገር ያላችሁ በኢትዮጵያም ያላችሁ የታወቀ ነው፣ በተለያዩ ሰዎች ነው። አካውንት አሜሪካም፣ አውሮፓም፣ ካናዳም የተለያዩ ቦታ ባለ ሰው ልክፈትላችሁ ብለው ዩቲዩብ ቢከፍቱ እንዳትቀበሉ። ለምን? የሰው ልጅ ነውና አንድ ቀን ባይ ባይ ሊላችሁ ይችላል። ለምን? ብዙ ታለንት ያላቸው ሰዎች፣ ብዙ ለሰው ደራሽ መሆን የሚፈልጉ ሰዎች በእንዲህ አይነት መልኩ ስማቸው ተሰብሮ ዩቲዩብ አቁመው ወደ ፌስቡክ ተዘዋውረዋል። እኔ ግን እንደዛ አይነት ሰው አይደለሁም። በሰው ሳይሆን እኔ በራሴ መንገድ የምሄድ ሰው ነኝ። ሰው ይወደኛል ብዬም አይደለም ወደ ሚዲያ የመጣሁት። ነገር ግን ለወገኖቼ ከመጮው ከመናገር እንዲህ አይነት ዜናዎችን ከማምጣት ወደኋላ አልልም ማለት ነው፣ ምንም አረብ ሀገር ብኖርም ማለት ነው። ስለዚህ ወደ ጉዳይ ወደ ደስ የሚለው ጉዳይ ልግባላችሁ። ተመልሻለሁ። እንግዲህ እንዴት ከረማችሁ፣ እንዴት ዋላችሁ፣ እንዴት አመሻችሁ በሚለው ነው የምጀምረው። ዛሬ ደስ የሚለው በጣም ደስ ያለኝ እስከዛሬው ይልቅ በጣም ደስ ያለኝን ዜና ነው። ለአረብ ሀገር ያላችሁ ባይበልጥ ደግሞ ቤሩት ላላችሁ ነው ይሄ ነገር ለጊዜው የተነገረኝ መረጃው የደረሰኝ። ይህን መረጃ አድርስ ተብዬ መጽሐፉንም እህታችን ልትልክልኝ ነው። እሱን መጽሐፉንም አነበውና ባይበልጥ ደግሞ እንትንላለው። ነገር ግን በገጽ በገጽ ቮይሷንም አስደምጣችኋለው። በገጽ በገጽ በእንዲህ አይነት መልኩ በዋትሳፕ ልካልኛለች። ያንን ግን ማንበብ ስላለብኝ ነው። እንዲሁም ግን እኔ ደስ ስላለኝ ዛሬ በጣም ደስ ብሎኛል። የወገኖቼ ደስታ
ደስቴ ስለሆነ ብቻ ማለት ነው እንደ ሁሉ ጊዜው ማለት ነው ዩቲዩባችንን ስንጠቀም ለእንዲህ አይነት ለመልካም ነገር ወይም ደግሞ ማህበራዊ ሚዲያዎቻችንን ላይ ስንሳተፍ አጉል ዘር ሃይማኖት ምናምን እየመረጥን ከማጋደል ይልቅ እንዲህ አይነት መልካም ነገሮችን ለወገኖቻችን አትርፈን ለመጪው ህይወታችን ዋስትና የሚሆን ነገር ጥለን ማለፍ አለብን ሚል ግምት አለኝ። ስለዚህ አሁን እምነግራችሁ ደስ ሚል ዜና ነው። ቤሩት ላላችሁ ነው ያው አረብ ሀገር ላላችሁ ብዙ ጊዜ እህቶቻችን ወገኖቻችን ሲቸገሩ እንደዚህ ነበር ምጮኸው ወይም ደግሞ ወገኖች እንዲጮሁ ማደርገው የተለያዩ ነገሮችን ወገኖቻችን የሚረዱበትን ነገር ምንድነው ማስተላለፈ የነበረው። ዛሬ ግን ያንን ነገር የሚቀርፍ ነገር በሚገባ መጥቷል። ለተቸገራችሁ በበሽታ በተለያየ መልኩ ልጅ ለመውለድ አስባችሁ የሆስፒታል ብር ምናምን እንትን ለምትሉ ትንሽ እጅ አጠረላላችሁ ያው ቤሩት ላይ እንደምታውቁት ስራ የለም፣ ዶላር ጠፍቷል። ከእጅ ወደ አፍ ወደ ሆነ ኑሮ አይደለም እኛ ስደተኞች ይቅርና የአገሩ ዜጋ እንኳን ምን ያህል እንደተቸገረ እናውቃለን። ነገር ግን ይሄ አሁን የመጣልን ነገር በጣም ደስ የሚል ነገር ነው። እነዚህ የውጭ ድርጅቶች ናቸው። ስልክ ቁጥራቸውንም አስቀምጥላችኋለሁ። በዛ ስልክ ቁጥር ደውላችሁ በበሽታ በማንኛውም በሽታ የተጎዳችሁ ስደተኞችን በነፃ የሚያክም ድርጅት ነው። በጣም ነው ደስ ያለኝ። እውነት ብዙ ጊዜ የሆኑ ሰዎች ሲታመሙ ወይም ምን ሲሉ ልመና በቃ ልመና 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 ነበረ። በእውነት እውነቴ ነው። ሬሳ እንኳን ለመሸኘት ምን ያህል ተቸግረን ነው፣ በልመና ነው። መቼም ስደትን የቀመሰ ብቻ ነው ሁልጊዜ እንደምለው ስደትን፣ በይበልጥ ደግሞ አረብ ሀገርን ያየ ስለ አረብ ሀገር ሲናገር በጣም ውስጤ ነው ደስ የሚለው። ነገር ግን አረብ ሀገርን ሳያቅ የአረብ ሀገርን ላይፍ ሳያቅ አውሮፓና አሜሪካ ተቀምጦ ዩቲዩብ ላይ ለዩቲዩብ ብር ብሎ የሚለፈልፍ ግን ለሚያስመስል ሰው ግን ፈጽሞ አይመቸኝም፣ ደስ አይለኝም። እውነቱን ልንገራችሁ ግን አሁን ደስ የሚል ዜና ነው የመጣልኝ። ለምን በተለያዩ በሽታ እንዳልኳችሁ በኩላሊትም ሊሆን ይችላል፣ የአእምሮ በሽታም ሊሆን ይችላል። ብቻ በሽታ ተብሎ የሚጠራ የሰው ልጅ ነን እና በተለያዩ መልኩ በሽታዎች ይይዘናል። ያን በሽታ ደግሞ ለመታከም ደግሞ ብር ያስፈልገናል። ብር የሌለ አሁን በዚህ ሰዓት ደግሞ ብር አይታሰብም። በይበልጥ ደግሞ ዶላር የለም። እንግዲህ በሊብናንዬ ነው ደሞዝ የሚከፈለን። የሊብናንዬ ብር ደግሞ አይመነዘር ወይ እንደ ዶላር ወይ የሆነ ነገር ማድረግ አንችል ወይ ምንም ታውቃላችሁ፣ እንደ ሌላው ሀገር ብር አይደለም። እዚሁ በላች እንዴት ነው እዛው በላች እዛው ቀረች አይነት ነገር ነው ኑሯችን ያለው ማለት ነው። ግን ያም ሆኖ ግን አሁን እንደዚህ አይነት በጎ ድርጅቶች ደግሞ መምጣታቸው ደግሞ በጣም ከምንም በላይ ደስ ብሎኛል። ይህንን ነገር ለወገኖች ንገራቸው ብለው ነው መረጃ የሰጡኝ። ለምን በይበልጥ አንተ በተለያየ መንገድ ብዙ ሰዎች ተደማጭነት ስለሚሳተፍ ህዝቦቻችን ከእንዲህ አይነት ነገር እንደዚህ አይነት ነገር ተሰጥተው በነፃ የሚታከሙበትን ነገር እንዲያመቻችላቸው ይህ ድርጅት መጥቷል ማለት ነው። ስለዚህ እባካችሁ በቤሩት የምትገኙ ስደተኛ የተባላችሁ እንዳለ ስደተኛ ስላችሁ በእንትንም ተቀምጠዋል። ለእኛ ለኢትዮጵያውያን፣ ለባንግላዴሽ፣ ጋና፣ ካሜሮን እንደዚህ በቃ ፊሊፒን አይነቶች ነው እንጂ ለሊብናንዬ ወይም ደግሞ ለተለያዩ አሉ የተለያዩ ዜጎች ለነሱ አይደለም። ይሄ ለእንደነዚህ ለእኛ ለስደተኞች ብቻ የመጣ ድርጅት ነው። ስልክ ቁጥሩንም እንዳስቀመጥኩላችሁ ነው ያው እንደምታዩት ነው። በዛ ስልክ ቁጥር ደውላችሁ በየቤቱ ስንት ገበናቸው እንደብቀው ስንት በእውነት እውነቴን ነው ምላችሁ ብቻ ይሁን ይሁን፣ ሁሉም ነገር ያልፋል። የማያልፍ ቀን የለም። ምንድን ነው ምሽትም በንጋት ይተካል እንደሚባለው ማለት ነው። ብዙዎቻችን ጤና ሰጥቶን እዚህ ምድር ላይ ስንኖር ለሌሎቹ የመቆረስ እንትን የለንም። እውነት ለመናገር ክፋታችን ከቀን ወደ ቀን እየጨመረ መጥቷል። ለዚህም ነው እቺ ምድር አስከፊ እየሆነች የመጣችው፣ በበሽታ በነገር በጦርነት በቸነፈር በረሃብም እየተጎዳች ያለችው በእንዲህ አይነት አመለካከት ውስጣችን ንጹህ ስላልሆነ ነው። ለምን ሚዲያችንን ወይም ደግሞ የሆነ ሰውን ለመርዳት ምንም አይነት ህሊናችን የለም። መሺ ምንድነው እኛ ብቻ እንኑር፣ ለስጋዊ ደስታችን የምናደርገው ነገር ለሌላው እዚህ ጋር ወንድሜ ተጎድቶ በህመም ውስጥ ተኝቶ የሚበላው የሚጠጣው አቶ እኔ እዚህ ጋር የተትረፈረፈ ምግብ እየበላው የሚደፉም አሉ። ግን ወገን ለምን ለወገን አንቆምም? ለየትኛው ጊዜ ነው? እኔ ብዙ ጊዜ የምለው ነገር አለ። የእኔ ቻናል ከዘር ከሃይማኖት ነፃ የሆነ ንጹህ ኢትዮጵያዊነትህን ብቻ ይዘህ ስትመጣ ወይም ደግሞ ንጹህ ሰው ነኝ ብለህ የሰው ዘር ነኝ ብለህ ብቻ ስትመጣ ያኔ እንግባባለን የሚል አመለካከት ነው ያለኝ። ከድሮም ከስንት ዓመት ጀምሮ እስካሁንም ይሄ አመለካከቴ ሊቀየርም ማንም ሊቀይረው የማይችለው ነው። የማልደራደርበት እንዳልኳችሁ ኢትዮጵያዊነቴ ነው። በኢትዮጵያዊነቴ ካመንኩ ደግሞ ወገኔ ወገኔ ነው ማለት ነው። ስለዚህ ያንን ነገር
ማመጣበት ነገር በዘር በመናምን አመለካከቴ ከጨቀየ ግን እውነትም የሆነ ዘር ምንድነው ዘር ትሏለ የሆነ ዘር ሲነግር ምንም አይነት ነገር ላይሰማህ ይችላል። ግን ሰው ነኝ ብለህ ስታመን ኢትዮጵያዊ ነኝ ብለህ ስታመን ግን የሙሉ የኢትዮጵያ ህዝብ ሀዘንህ ነው የሚሆነው ማለት ነው። ስለዚህ ይሄንን አመለካከት እንድታመጡ ነው የምፈልገው። እግዚአብሔር አምላክ እንደውም ቸር ነው። እውነት ጽዋችን ሞልቶ ከመፍሰሱ የተነሳ እቺ ምድር ምን እንዲሆነች እንደሆነ እያየን ነው። መጽሐፍ ቅዱስ ላይ እኔ የመጽሐፍ ቅዱስ ብዙ ጊዜ መጽሐፍ ቅዱስ ነው የተማርኩትኝ የተመረቅኩበትም በመጽሐፍ ቅዱስ ነው። እንዳልኳችሁ ከዘር ከሃይማኖት ነፃ የሆነ ማንነት ነው ያለኝ። ሃይማኖት ምንድነው ብትሉኝም ሃይማኖት የለኝም። እኔ ከዘፍጥረት እስከ ዮሐንስ ራእይ ሁሌ እንደምላችሁ አማኝ ነኝ። ያንን ካመንኩኝ በቂ ነው። እሱን አምኜ እስኪ ሲኦል ልግባ። ግን መልካም አመለካከት እንዲኖረኝም ያደረገኝ ያ ነገር ነው። ለምን ብዙ ጊዜ ካስተዋላችሁ ወደ ሌላ ርዕስን አልግባና ሃይማኖት ያለው ሰው ሃይማኖት አይኖራችሁ አይደለም። ለምን መጽሐፍ ቅዱስ ሲናገር አንዲት ጥምቀትና አንዲት ሃይማኖት ይላል። ግን ያኛው ሃይማኖት የትኛው ነው? በብዙ ቢሊዮን የሚቆጠሩ ሃይማኖቶች አሉ በዓለም ላይ ማለት ነው። እነዛ ሁሉ ሁሌ እንዳልኳችሁ ወደ መንግስተ ሰማያት ያወርስ ምንድነው ያደርሰናል ብለው ነው የሚያስቡት። ግን ፍርዱን ለፈጣሪ እንተው። አሁን እየተባላንበት ያለንበት መንገድ አለ። በሃይማኖት እርስ በራስ እየተነቋቆርን ነው፣ በየሶሻል ሚዲያው ማለት ነው። በዘር እየተነቋቆርን ነው። ግን ያ ዘር የምትለው ነገር ግን ጥቅም እንደሌለው የምትረዳው በኢትዮጵያዊነት ወይም ደግሞ ሰው ነኝ ብለህ የምታምን ከሆነ ብቻ ነው። ከአዳምና ሔዋን መምጣትን ስታምን ብቻ ያኔ ለሰው ማዘን ትጀምራለህ፣ ለሰው መቆረስን ትጀምራለህ ማለት ነው። ከዛ ውጭ ግን የሆነ ነገር ውስጥ ገብተን እንትን አንበል። ገባችሁ? ለምን መሰላችሁ? እቺ እኛ በሽታ ይዞን እንኳን መጀመሪያ ልክ ጤና ሲኖረን እንናቆራለን ሰውን ምናምን ምናምን። ልክ በሽታ ሲዘን ግን ወደ ፈጣሪያችን ነው የምንጮሆ፣ ወደ አንዱ አምላካችን ማለት ነው። ስለዚህ እንደዚህ አይነት ትንሽዬ ሰው መሆናችንን ልንገራችሁ ብዬ ነው በዚህ አጋጣሚ። እኛ ማለት ከሱ እጅ ውጪ ምንም ማለት አይደለንም። ኢምንት ነን፣ በቃ እኛ ምንም የማንታይ ነጥብ ነን ማለት ነው፣ ከፈጣሪ እጅ ውጭ ከወጣን ማለት ነው። ስለዚህ ይሄንን ነው ምላችሁ። ወደ ሌላ ርዕስ አልግባ። ለምን ዛሬ ደስ ብሎኛል፣ በጣም ነው ደስ ያለኝ። ለምን ወገኖቻችን በብር እጦት በምን እጦት ብዙዎቻቸው ተኝተዋል በየቤታቸው፣ ሆስፒታል መክፈል አቅቷቸው። እነዚህን የሚረዳ አካል ሲመጣ እውነት ደስ ነው ያለኝ። ለምን አረብ ሀገር ላይ አይደለም አይመችም። እንዳልኳችሁ ዝም ብሎ እድሜ ማስቆጠር እንደሆነ የታወቀ ነው። የአብዛኞቻችን ህይወት ይሄ ነው፣ እድሜ ማስቆጠር ነው። ስለዚህ እነዚህ ድርጅቶች ጋር ደውላችሁ በነፃ መታከም እንደምትችሉ ተነግሮኛል። ይህንን ነገር መጽሐፉን እልክልሃለሁ ብላኛለች። በአራት ገጽ በአማርኛ አሳትመውታል። በተለያየ ቋንቋ ነው የታተመው። ያ መጽሐፍ እጄ ላይ ልክ ሲገባ ያንን መጽሐፍ እያነበብኩላችሁ ምን ምን እንደሆነ ይዘቱ ምን እንደሆነ። ለምን መሰላችሁ? እንዲህ አይነት ነገር ነው የሚያስፈልገን እኛ። ለምን አንድ ሰው ታመመ ሲባል መሯሯጥ፣ በቃ በየመሃሉ በየምኑ እየሄዱ መለመን ምናምን ሰልችቶናል። ግን ያንን ነገር ፈጣሪ አምላክ አሁን ሰምቶናል፣ ጸሎታችንን ሰምቶናል የሚል ነው። ማንም ወዶ አይደለም የሚሰደደው። ድህነት የሚባል የድህነት አራንቋ እንዲህ እንቅ አድርጎ ይዞን ነው ስደት የወጣ ነው። ግን ስደት ወጥተን ግን እጣ ፈንታ የሚሉት ነገር አለ። የሁሉም እጣ ፈንታ ይለያያል። አንዱ ደልቶት ተመችቶት የራሱ የሆነ ነገር ይዞ ሲሄድ፣ አንዱ ደግሞ ያለመመቸት ከማዳሞቻቸው እንደውም እንደተነገረኝ ከሆነ ከማዳሞቻችሁ ጋር ደሞዝ አልሰጥም ምናምን ምናምን ብለው ሰጣ ገባ ውስጥም ለገቡት ለእንዲህ አይነት ነገሮችም ይረዳሉ የሚል ነገር ነግራኛለች። ሃይላይቱን የነገረችኝ ያንን ነገር ነው። እኔ ዛሬ በደስታ ልነግራችሁ የመጣሁት ይህንን ነገር። ሼር አድርጉ። እንዲሁም ደግሞ ከምንም በላይ ይሄ አሁን አዲሱ ቻናሌ ነው። የበፊት ቻናሌ እንዳልኳችሁ ሿሿ ከመሰራቱ የተነሳ ይህንን ቻናል ከፍቻለሁ። እንዳልኳችሁ ዘመኔን ሙሉ ማለት ነው ለሰው ልጅ ደስታ ብኖር እኔ ደስ ይለኛል። እኔ ምን ጊዜም ማለት ነው ሜቢ እናንተ እኔ አሁን ለምሳሌ አረብ ሀገር በመሰደዴ ነው ይህንን ነገር ያዳበርኩትም እንጂ እንደ በፊት ማንነቴ ቢሆን ያ የበፊቱ አብርሃም ማለት በጣም አጥፊ፣ በጣም ያልሆነ ነገሮችን የሚያደርግ ነው። ነገር ግን ሀሳቡን የማይቀይር ሬሳ ብቻ እንደሆነ ነው ማቀው። እንዲሁም ደግሞ ጭንቅላቱ ምንድን ነው ስደት ላይ በቆያችሁ ቁጥር የተለያዩ ነገሮች ሲመጡ ስደት ነው የሚያስተምራችሁ ብዙ ነገር ማለት ነው። ለሰውም መቆረስ ከዚህ ማገኘው ደስታዬ እንጃ እኔም ልነግራችሁ አልችልም። እውነቴን ልንገራችሁ። ለምን የሰው ልጅ እኮ ሲደሰት ማየት አንተ እዚህ ጋር ቁጭ ብለህ እመነኝ የሆነ ደስታ ውስጥ ቁጭ ብለህ አንድ ሰው ተከፍቶ አይተህ ስታይ ያን ሰው ደስታ ጥቂት ደስታ ብትሰጠው እውነቴን ነው የምልህ ከዛ ላይ የምታገኘው ደስታ እጥፍ ድርብ ነው ለአንተ የሚሆንልህ። ግን ያ አይደለም እየሆነ ያለው በዚህ ምድር ላይ። አሁን እንዳልኳችሁ በዘር በሃይማኖት በምን ተጠላልፈን ምናምን ምናምን እርስ በራስ መናቆር መነካከስ ጀምረናል። ከዛ ውጡ።
ለምን ውጡ እንደምላችሁ ታቃላችሁ? አሁንም ደግሜም ደጋግሜም ነግራችሁ ሺ አመት አንኖርም። ለዚች ላለችን አሁን ወጥተ ምን እንደምትሆን ለማታቃት ህይወት አንተ ወንድም ላይ ከፋት የሆነ በቀል የሆነ ሰው ተቸግሮ ስታይ አለመርዳት ምናምን ውስጥ ብትገባ ምንም የሚጠቅም ነገር የለም። ለመሰለ ለስጋዊ ማንነት ሜቢ ሊጠቅም ይችላል። አንተ ያለህ ነገር በቃ እንደፈለክ ሆነ ልትኖርበት ይችላል፣ ግን ስትሞት ይዘኸው የምትሄደው ምንም አይነት ነገር የለም። 50 ሺህ ለምን ወደ ላይ ፎቅ አትሰራም? የፈለገ ለምን መኪኖች አይኖርህም? የፈለገ ንብረት ለምን አይኖርህም? ምንም ይዘኸው የምትሄደው ነገር የለም። ገባ? ግን አንተ በጎ በማድረግ ግን መቼም ሁላችንም እቺ አራት ማዕዘን መሬት እኩል ታደርገናለች። ጉድጓድ ገብተን ብል የሚበላው ስጋን ያለን ብል በልቶት በቃ ምንም አመሺ አስተሳሰብ ውስጥህን አጽዳው። የውስጥ ማንነትህን ለማደስ ሞክር። ገባ? ከዘረኝነት ውጣ። አሁን እኔ እንጃ ብቻ እኔ ወደ ሌላ ርዕስ ውስጥ እንዳከቱኝ ትናንትና ዩቲዩብ ቲክቶክ ላይ ገብቼ አንዱ ሲዘረጥጠኝ ነበረ። አንተ ነፍጠኛ፣ አንተ እንደዚህ ሰብስክራይብ አናደርግም ምናምን። አባቴ እንደዚህ አይነት ሰው እኔ ሰብስክራይብ እንዲያደርገኝም አልፈልግም። ለምን እኔ በመልካምነት ሙሉ ኢትዮጵያን ኢትዮጵያ እዚህ ላይ የወላችሁ ባንዲራዬ ነው ያለው። ባንዲራዬ ሌላ ባንዲራ አላቅም። አረንጓዴ ቢጫ ቀይ ነው ማቀው ነኝ። ገባ? እኛ ሰፈር እንዳልኩ ቄራ ውስጥ እንዳልኳችሁ የት ነው ሰፈርህ እንጂ ምንድነው ብሔር ተባብለን አድገን አናቅም። አንተ ምድረ አክቲቪስት ነን ባይ እዚህ ሚዲያ ላይ እንዲህ ተሰግጦና እንደዚህ ተጎልቶ ያልሆነ ቆሻሻ ነገሮችን ይሞልሃልና አንተ አትሞላ፣ ራስህን ሆነ ሁን። እኔ አሁን ሚዲያ ላይ ራሴን ሆኜ ነው የመጣሁት። ሶሪ፣ ያው ጉንፋን ትንሽ ይዞኛል። አየር ወደ ክረምት ገብቶ አየር ተጋጭቷል። አይዟችሁ፣ ኮሮና አይደለም። ኮሮናም ይጠብቀኝ ፈጣሪ ነው ምለው። እኔ ባለችኝ ጊዜ ለሰው ኖሬ ተቆርሼ ከዚህ በላይ አድርጌ መሞትን ነው የምፈልገው። እኔ መሞታችን አይቀርምና ማለት ነው። ስለዚህ ሲዘረጥጠኝ ነበር። እኔ ግን እመነኝ፣ ኢትዮጵያዊ ነኝ። በኢትዮጵያ እንዳልኳችሁ ነው። እንደዚህ አይነት ሰው እኔ ሰብስክራይብ እንዲያደርገኝ አልፈልግም። ኮመንትም እንዲሰጠኝ አልፈልግም። ምንም ነገር በኢትዮጵያዊነት እኔ ሰው ነኝ። ለሰው መኖር ነው የምፈልገው። ከኔ ተልፌ ለሰውን ተውና በብር ባትረዳ በሀሳብን መርዳት እኮ የተሻለ ነገር ነው። አብዛኛውን ፍሬንዶቼ ብዙ ነገር ከኔ ተምረዋል። እንደዛ ነው የሚሉኝ እኔ በአብዛኛዎቹ ማለት ነው። ለምን ለእህቶቼ ነው መኖር የምፈልገው፣ ለወንድሞቼ ነው መኖር የምፈልገው። እኔ ገባችሁ፣ ይህንን ነው እኔ የማውቀው። ስለዚህ አሁን የመጣው መረጃ ደስ የሚል ነው። ይህንን ነገር በሰፊው እመጣበታለሁ። በምን በምን እንዴት እንዴት እንደሆነ እንደነገረች ልጅቷ ከሆነ ሊብነንዬ ላገቡ ወይ ምናምን ምናምን ለነዛ ላይሆን ይችላል ብላኛለች። ያንን ነገር እንግዲህ ማረጋግጠው ምንድን ነው መጽሐፉን እጄ ሲገባ ነው። አስቀምጥልሃለሁ ሰው ጋር እኔ መውጣት ስለማይመቸኝ ነው ምናምን ብላለች። በአማርኛ የተተረጎመው መጽሐፍ ታስረክበኛለች። እነዚህ እርዳታ የሚያደርጉትን ያ ይዘቱን ምኑን እዚሁ እነግራችኋለሁ ማለት ነው። ስለዚህ በተለያየ መልኩ ህመም ውስጥ ያላችሁ እርዳታ የምትፈልጉ ከኤምባሲ ኮሚኒቲ ምናምን ጋር እየደወላችሁ ግሩፖች ጋር እየደወላችሁ የምታስቸግሩ ምናምን የማያነሱላችሁ ስልክ አይነት አለ ምናምን። ሰውን አይደለም እኔ መታመን ያለባችሁ ብዬ ነው የማስበው። እንደዚህ ፈጣሪ እንደዚህ አይነት ነገሮችን ሲያመጣልን እኔ ደስታ ነው የሚሰማኝ። ስለዚህ ምንም አይነት ኩላሊት ህመምተኛም ሁኑ ምንም ሁኑ ምንም ሁኑ የአይምሮም መዛባት ያለባት የአይምሮ እንዴት ነው በሽተኞችንም ይጨምራል። እነሱንም በነፃ ነው የተባለው፣ በነፃ እነሱ ድጋፍ ያደርጋሉ ነው የተባለው። ስልክ ቁጥራቸውን እንዳስቀመጥኩላችሁ ነው። ከዚህ በላይ ደስታ የለኝም። እኔ ለምን በቃ ችግርተኛ በችግር ውስጥ ያሉ ሲነሱ ይሄ ነው የእኔ ደስታዬ። በቃ አንተ እኔ ብዙ ጊዜ ሰው እንዳለኝ አይደለም መኖር የምፈልገው፣ እኔ እንዳልኩት ነው። እኔ ከኔ በለጠ ማንም ስለ ራሴ የሚያውቅልኝ የለም። ስለዚህ የውስጤን የሚያውቀው አምላክ። መቼ ሚዲያ ላይ ስትወጡ ሁሉም ሰው ይቀበለኛል ማለት አይደለም። እንዴት ነው ማንኛውም ቦታ ስትሄዱ እኮ ደጋፊም አለ የሚቃወምም አለ። ግን እንደ አመለካከታችሁ እንደዚህ እንደዚህ አልሄድም እኔ ነኝ። ይሄንን ነው ማካፈላችሁ ማለት ነው። ስለዚህ ሰብስክራይብ ማድረግ ይሄንን ቻናል ይሄንን ቪዲዮ የምታዩ ሁሉ ሰብስክራይብ አድርጎ አዲሱ ቻናሌ ነው። በዚህ ቻናል ብዙ ነገሮችን እንማማራለን። በስደት ያለ ነገርን ብዙ ሚስጥሮችን ጩኸት ማሰማት የሚገባንን የተለያዩ ነገሮችን በዚህ ቻናሌ ቀጥተኛ ነገር ስለምናገር ማለት ነው። ሌባ ሌባ ነው ምለው፣ ትክክለኛ ትክክለኛ ነው ምለው ይሄ በዚህ ቻናሌ ነው የምንገናኘው ማለት ነው። ስለዚህ ከበፊት ቻናሉ ወጥታችሁ ወደዚህ እንድትመጡ ስል ጠይቃችኋለሁ። ሰብስክራይብ ማድረግንም እንዳትረሱ፣ ምንጊዜም ሰብስክራይብ ይህንን ያምን ቪዲዮ የሚያያችሁ ሁሉ ሰብስክራይብ በማድረግ ሼር በማድረግ ለሌላውም ሰብስክራይብ እንዲያደርጉ። ለምን መሰላችሁ? እኛ አረብ ሀገር ያለንን ለአውሮፓና አሜሪካም ላሉት የተረፍ ነው
እመኑኝ። እናንተ ታዲያ ወገኖቼ እናንተ እኔ አረብ ሀገር ላለሁት ሰብስክራይብ በማድረግ ምንም የምትጎዱት ነገር የለም። ይሄ ነገር ቀንነት ብቻ ነው የሚያስፈልገው። እኔ ሰብስክራይብ አድርጉኝ የምለው ለምንድን ነው? ለጥቅም አይደለም። ሂዱና የድሮ ቻናሌ ላይ እዩት። እኔ ስለ ሰው ብቻ ነው ስጮው የምታዩ። ስለ ዘረህ ስለ ሃይማኖት አይመለከተኝም። እኔ እዛ ተብኳካ እዛ አይደለም ይሄ አይደለም እኔ የሚያዋጣኝ። እዚህ ምድር ላይ ዘሬ ምን የሚባል ነገር አይሰራም። ሰው መሆንህ ብቻ በቂ ነው። እንደ ሰው ካሰብክ ደግሞ ሰው በመሆንህ እኔ እዚህ ጋር አወራሃለሁ፣ እነግርሃለሁ፣ እውነትን እንነጋገራለን ማለት ነው። ስለዚህ ይህንን ነው የምላችሁ። ይህንን በሰፊው መጣበታለሁ ከመጽሐፉን ይዤ እንዴት እንደሆነ ምናምን መጽሐፉ እጄ ላይ ስላልደረሰ ነው። እስኪደርስ እየጠበቅኩ ነው። እንግዲህ ሰላማችሁ ይብዛልኝ። እንግዲህ ደስታዬ ደስታችሁ እንደሆነ አምናለሁ። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ባይ ባይ። ደርክ ደህና ነህ? እግዚአብሔር የተመሰገነ ይሁን። ደህና ነን። አዎ፣ ማንኛውም ሕክምና የሚያስፈልገው አጅነቤ ሙሉ ሕክምና የሚሸፍን ድርጅት ነው። ኦኬ። እነዚህ ድርጅት አትባዕዱ ነህዱድ ተብለው ይጠራሉ። በዓለም የታወቁ ናቸው። በብዛት ጦርነት ያለበት ሀገር፣ ረብሻ ያለበት ሀገር፣ የኢኮኖሚ ውድቀት ያለበት ሀገር የሚከፍት ድርጅት ነው። የቤሩት ድርጅት አይደለም፣ ከዩኤን ትብብር ጋር የሚሰራ ድርጅት ነው። አጋጣሚ ሆኖ የኔ ሴትዬ ልጅ እዚህ ድርጅት ውስጥ እንደምትሰራ አውቃለሁ። በብዛት ግን ወደ አፍሪካ ሀገር ነበር የምትመደበው። አሁን ግን በአሁኑ መጋቢት አካባቢ ላይ ነው የተመሰረተው እዚህ ቤሩት። ግን ያው የተከፈተው ወርና ሁለት ወር አይሆነውም እዚህ ቤሩት ከተመሰረተ ማለት ነው። እና ልጅቷ የኔ ሴትዬ ልጅ ወደዚህ ተመደበች። ስትመደብ ጊዜ ከፍተናል ብላለችኝ። በእኛ ቋንቋ አስተርጉመውት አራት ገጽ ልኬላት ነበረ ለርብቃ። ያንን መጽሐፍ እንደምንም እንዲደርስ አድርጋለሁ። እኔ ያው ስራ ቦታ ትንሽ ውጥረት ስለሚኖረኝ እንደ ልቤ መንቀሳቀስ አልችልም እና ወይ ኤምባሲ ተውልሃለሁ ወይ ለርብቃ እንደሚደርሳት መንገድ አርጌ በርብቃ ልክልሃለሁ። ከቻልኩኝ ወደ ሳምንቱ መጨረሻ ወይ እሁድ ወይ ቅዳሜ፣ ካልሆነ ግን የሚቀጥለው ሳምንት እርግጠኛ ነኝ ጊዜ ይኖረኛል። ሰኞ አልችልም፣ ማክሰኞ መውጣት እችላለሁ። ይፈቀድላል። ያው አኑኑ እንደዛ ከሆነ ማክሰኞ መውጣት ስለምችል በመኪና መውጣት እችላለሁኝ። ይሰጥሃለሁ፣ አንድ ቦታ ጋር አስቀምጥልሃለሁ። ግን ማንኛውም ሕክምና የፈለገውን ያህል ተከሊፍ ቢፈለግ ይሸፍናሉ። ኦኬ። ግን ለእኛ ለኢትዮጵያውያኖች፣ ለስሪላንካ፣ ለፊሊፒን አጅነቤ ለተባለ ነው። ኦኬ። ግን አጅነቤ ሲባል ፍልስጤምና ሶሪያን አይሸፍንም። እኛን ግን ሙሉ ለሙሉ ይሸፍናል። ከተከፈተ አንድ ሁለት ወሩ ነው እና በጣም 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 ደሩሬ ነው። እኔ ያው አንተ ብዙ ተመልካችና ብዙ አድማጭ ስላለ ለአንተ እንዲደርስ ነበር የፈለግኩት። እሰየው እንኳን ደረሰ። እንደምንም ብዬ መጽሐፉን ወይ በእርግጥ ልካልሃለች ርብቃ፣ በኦርደር ልኬላታለሁ እና ወይ ኤምባሲ ያስቀምጥልሃለሁ ወይ በርብቃ ልክልሃለሁ። ኦኬ።